በክረምቱ ብዙ የተለፋበትና ያርሶ አደሩን ተስፋ ከፍ ያደረገው የመኸር ስንዴ ምርት ፍሬውን እንካቸው ማለት ጀምሯል። ይህ በክረምቱ በኦሮሚያ ክልል አርሲ ዞን ዲገሎጥ ጆረዳ ለምቶ እየተሰበሰበ ያለ የስንዴ ምርት ነው። ይሄው የምርት አሰባሰብ የኦሮሚያ ክልል ግብርና ቢሮ ኃላፊ ጌቱ ገመቹና በየደረጃ ያሉ አመራሮች ተቃኝቷል። በዘንድሮ ዓመት ታቀዶ የተፈጸመውን አቶ ጌቱ ያነሳሉ። 2014-15 ምርት ዘመን የመኸሩ ወቅት ላይ ሰፊ የሆነ መሬት ነው የሸፈነው። ወደ 6.6 ሚሊዮን ሄክታር አካባቢ በዘር ሸፍነናል። ከዛ ላይ ወደ 218 ሚሊዮን ኩንታል ሰበሰባል ተብሎ ነው እየተገመተ ያለው። የእህል ስብሰባው ከጀመረ ትንሽ ቆይተናል። በስፋት እየተሰበሰበ ነው ያለው። አሁን በዚህ ሰዓት ወደ 3.5 ሚሊዮን ሄክታር የሚሆን ለመሰብሰብ ምርቱ ደርሷል። ወደ 3 ሚሊዮን አካባቢ ደግሞ ተሰብስቧል ማለት ነው። ስለዚህ ይቀጥላል ማለት ነው። ይሄ የምርት መሰብሰቡ ጊዜው አሁን ስለሆነ በተለይም በዚህ በሴንትራል ሸዋና አርሲ ሃይላንድ አካባቢ ላይ የምርት ስብሰባ ሰዓቱም ጊዜውም አሁን ስለሆነ በጣም በሰፊው እየተከደበት ነው ያለው። እንግዲህ ዘንድሮን በጣም ለየት የሚያደርገው አርሶ አደሮቻችን በስፋት በክላስተር ነው መሬታቸውን ሲሰሩ የነበረውና ወደ 4.5 ሚሊዮን ሄክታር የሚሆነው ይሄ ማለት ከ75% አካባቢ በክላስተር ነው የዘራ ነው። በክላስተር የተዘራውን በኮምባይነር ነው እያጨዱ ያሉት ማለት ነው። አርሶ አደሩ በክላስተር ለማልማት በሰጠው ትኩረት አስፈላጊው ግብዓት ሁሉ ተሟልቶ በብርቱ ትጋት ተሰርቶ ዛሬ ለመሰብሰብ በቅቷል። የዘንድሮ ምርት አፈጻጸም የአርሲ ዞን ግብርና ጽሕፈት ቤት ኃላፊ ገና መሐመድ እንደሚሉት የተያዘውን እቅድ ማሳካት እንደሚቻል ያመላከተ ነው። ወደ 610,000 ሄክታር እናርሳለን ብለን ነው ያቀድነው። መጨረሻ ላይ የበልግን ሲሸፈን የነበረው ማሳ ወደዚህ ስለተሻገረ 656,000 ሄክታር ነው የታረሰው። ከዚህ ውስጥ ወደ 481,000 ሄክታር በክላስተር ነው የተዘራው። በክላስተር ከተዘሩት ውስጥ አጠቃላይ ወደ 43% የሚሆነው ይሄ ማለት 276,000 ሄክታር የሚሆን መሬት በስንዴ ነው የተሸፈነው። አሁን እንዳያችሁ ይሄ አሁን የጠቀስኳችሁ ቁጥር ወደ 656,000 ሄክታር የሚላችሁ አብዛኛውን 70% ማለት ይቻላል በትራክተር ነው የታረሰው። አሁንም ከ70% በላይ በኩምባር ነው እያታጨደ ያለ። የዚህ ወረዳ እንደ አጠቃላይ 41,700 ሄክታር በላይ ነው። ከዚህ ውስጥ ደግሞ በመካናይዜሽን የሚታረሰው 35,000 ሄክታር በመካናይዜሽን ነው የሚታረሰው። ከዚህ ውስጥ በመካናይዜሽን እንደታረዘ አሁንም ደግሞ በክላስተር ማሽኖች ገብቶ እያጨደ ነው ናቸው። እንደ አጠቃላይ ዘንድሮ 1.9 ሚሊዮን ኩንታል እናገኛለን ብለን በእቅድ ይዘን እየሰራንን እስካሁን ብዙ ቀበሌዎች ውስጥ ኮምባይነሮች ገብቶ እየሰራ ነው። በእርግጥም ግብርናው ቴክኖሎጂን አስቀድሞ በአርሶ አደሮቹ ጥረት አጅቦ በሙሉ ቁርጠኝነት ሲሰራ መልሶ እንደሚከፍል የታየበት ነው። አርሶ አደሮቹም የልፋታቸውን አይተዋልና ነገን ከቴክኖሎጂ ጋር የሚቀጥሉበት እድል እስከተፈጠረ ለኑሯቸው መሻሻልም ተስፋ የጣሉበት ነው። ያው የዘንድሮ ዓመት የምርት ስብሰባችን በጣም ቆንጆ ነው። ከባለፈው የተሻለ ነው። ያው ሁላችንም ያው በዚህ በክለስተር ዘንድ ተዘጋጅተን በአንድ አካባቢ የተለያየ ዘር ሳይሆን አንድ አይነት ዘር ዘርቶ ምርጥ ዘር ከሚዘጋጀው ከምርጥ ዘር ቦታ ገዝተን ተከፋፍሎ ሁሉም በአንድ ቀን ዝርያና የተወሰነ ያህል ቆይቶ መርጫ የአረም መድኃኒት መርጫንም እንደዛ ይረጩ። ያው ዛሬ ደግሞ የአጨዳ ቀን በዓል ስለሆነ እሱንም ያው በዚህ አይነት ወደ 30 ኮምባይነር አካባቢ መሆን ያጭዶ በጣም የተሻለ ውጤት አግኝተን ተደስተን ነው የገባ ነው። ዛሬ በክላስተር ከሰራ ነው ጀምረን ይሄ በጣም ደስ የሚል ነው። ከእርሻ ጀምረን ከአረም አሁን አጨዳ ላይ በጣም የሚያስደስት ስራ ነው። ምርቱ ዘንድሮ በጣም ደስ የሚል ነው። እኔ ከሄክታር ከ50 በላይ እናገኛለን እንጂ በታች አናገኝም ብዬ አስባለሁ። ከበፊቱ በጣም ሻል ያለ ነው። ጥራቱም በጣም የተጠበቀ ነው እና እሱን በጣም ደስ የሚል አዝመራ አግኝተናል ብዬ ነው የሚገምተው። ኢትዮጵያ በግብርና የያዘችው እቅድ አምርቶ የራስን የስንዴ ፍላጎትን ከመሸፈን ባሻገር ውጭ ልኮ ለሌላ የመትረፍ ውጥንን ያስቀደመ ነው። የተያዘው በቴክኖሎጂ የማገዝ ስራም ከዚህ ቀደም አሳሳቢ የነበረውን ድህረ ምርት ብክነትንም ጭምር በእጅጉ የቀነሰ ነው። የተያዘው እቅድም ስለ መሳካቱ ከወዲሁ ጠቋሚ ሆኗል። 1,744,000 ሄክታር ነው በስንዴ የሸፈን ነው ማለት ነው።
ከዛ ወደ 62 ሚሊዮን ኩንታል እንደምናገኝ ያካየነው ፕሪሃርቨስት አሰስመንታችን ያሳያል። አሁን ደግሞ በበጋው በመስኖ ምንሰራው አንድ ከ1 ሚሊዮን ሄክታር ወደ 40 ሚሊዮን ኩንታል ይገኝበታል ተብሎ እየተሰራ ነው ያለው ማለት ነው። ስለዚህ በአጠቃላይ የስንዴ ምርታችን በጣም ባገር ውስጥ እንዲሰፋ፣ ስንዴ ምርታችን ብቻ ሳይሆን ሌሎች አዝርዕቶችም ላይ በዛው መጠን በስፋት እየሄድንበት ነው ያለነው። ከውጪ እናስቀራንልን ያለውን እያሳካን ነው። ኦልሞስት ከሁለት አመት በፊት እንደምታውቁት ከውጪ ያስገባነው ምርት የስንዴ ምርት የለም፣ እሱን እያሳካን ነው። አሁን ደግሞ መንግስት አቅዶ እየሰራ ያለውና ምርትን አገር ውስጥ ብቻ ሳይሆን ኤክስፖርት እናረጋለን ብለን እየተንቀሳቀስን ያለ ነው። ያም ደግሞ ስንዴ ላይ ነው በጣም ትኩረት ተሰጥቶ እየተሰራ ያለው። ለዚህም የሚሆን ስንዴ ምርት በቂ የስንዴ ምርት አገራችን ላይ ኦሮሚያ ላይ በስፋት እየተመረተ ነው ያለው። እሱን የኤክስፖርቱም ምንም ጥያቄ በማስነሳ መልኩ የአገር ውስጥ ፋብሪካዎችን የአገር ውስጥ ህብረተሰባችን በልቶ ጠግቦ ቀሪውን ኤክስፖርት እናደርጋለን ነው ያለው። እሱን የማድረግ ስራ እየተሰራ ነው ያለው። ይሄ አሁን ያለው ቅድመ ምርት ግምገማ አካሂደናል። የቅድመ ምርት ግምገማችን ያንን ነው የሚያሳየው ማለት ነው።